ሰላም ውድ BetStyle ቤተሰቦች እንዴት ናችሁ? በዛሬው ዝግጅቴ ደግሞ ሊቪንግ ሩሜን ክሊን አደርጋለሁ፣ አጸዳለሁ፣ በዛውም ደግሞ ዲኮር እናደርጋለን። እናንተም ይሄን ቪዲዮ ያያችሁ በተመሳሳይ ሁኔታ ታደርጋላችሁ ብዬ አስባለሁ። ኢንስፓየርድ ትሆኑበታላችሁ ብዬ አምናለሁ። ጊዜያችሁንም ደግሞ ስለሰጣችሁኝ ከኔ ጋር ስለምትቆዩ እጅግ በጣም አድርጌ አመሰግናለሁ። መልካም ቆይታ። እንግዲህ ንጽህና በጣም አስፈላጊ ነገር እንደሆነ ሁላችንም እናውቃለን። እኔ ደግሞ እጅግ በጣም ደስ ይለኛል ንጽህና። እኔ ንጹህ ሰውን፣ ቤቴ ንጹህ ሲሆን፣ ልጆቼ ንጹህ ሲሆኑ በጣም ደስ ይለኛል። በተቻለኝ አቅም ሁሉ ቤቴን በየቀኑ አጸዳለሁ። እንደገና እንደዚህ እንደምታዩት አይነት ዲፕ ክሊን ከሆነ ግን በሳምንት አንዴ ነው የማጸዳው። እዚህ ጋር እንግዲህ የተዝረከረኩ እቃዎችን ሰብስቤ ጨርሻለሁ። አሁን እያደረኩ ነው። በሃንድ ቫኪዩም እቃዎችን እያጸዳሁ ነው። በጎን በኩል በውስጥ በኩል ያሉ ቆሻሻዎች ማውጣት የማልችላቸውን ቆሻሻዎች ቫኪዩሙ ይረዳኛል። ደስትም ካለው እንደዚሁ ያስወግድልኛል። እዚህ ጋር የምታያቸው ካውቼን ሳጸዳ የምጠቀምባቸው ፕሮዳክቶች ናቸው። በጣም ጥሩ ናቸው። እኔ ስቶር ይገኛሉ። የኔ ካውች ሌዘር ስለሆነ ግዴታ የሌዘር ክሊኒንግ ፕሮዳክቶችን ነው መጠቀም ያለብኝ። ፋብሪክ ከሆነ ደግሞ የእናንተ ካውቻችሁ ፋብሪክ ከሆነ ራሱን ችሎ ደግሞ ለፋብሪክ የተሰሩ ደግሞ ፕሮዳክቶች አሉ። እነሱን በመጠቀም ካውቻችሁን ማጽዳት ትችላላችሁ። እኔ ከዚህ በፊት ሌዘር ዳይኒንግ ቼርስ ነበሩኝ። ልጆች ፔንቲንግ ስንሰራ የሆነ ነገር ስንጽፍ ምናምን እዛ ላይ ወንበሩ ላይ ያርፍበታልና ያንን ለማስለቀቅ እያልኩ ሌዘር የማጽጃ ያልሆኑ ፕሮዳክቶችን ተጠቀም ነበር ቶሎ ስለሚያጸዳልኝ። ከዛ ከተወሰነ ጊዜ በኋላ አይ ቲንክ ከገዛሁት ከ3 ወር ወይም ከ2 ወር በኋላ መሰነጣጠቅ፣ መበጣጠስ፣ መላጥ ጀመረና በዛ ምክንያት ወንበሮችን ሳልጠቀምባቸው 3 ወር እንደተጠቀሙ አጣኋቸው። ከዛ ወዲህ ግን ትምህርቱ ሆኖኛል። በራሱ ፕሮዳክት ነው ማጸዳው። እናንተም ሜክ ሹር እንደዛ ማድረጋችሁን። እዚህ ጋር ደግሞ የምታዩት ፕሮዳክት እንዴት እንደተጠቀመኝ ልነግራችሁ አልችልም። ኦንላይን ነው የገዛሁት። ምንድነው የሚያደርገው? እዚህ ጋር እንደምታዩት ስክራች ካለው የተጻፈ በእስክሪብቶ ሊሆን ይችላል። በተለያየ ምክንያት የተላላጠ ነገር ካለው እሱን ፊል የሚያደርግ ነው። ምንድነው የምታደርጉት? ተመሳሳይ የካውቻችሁን አይነት ተመሳሳይ ከለር ኦርደር ታደርጋላችሁ። ከዛ እንደዚህ ከገዛችሁት በኋላ እንደዚህ አድርጋችሁ ስክራች ያለበትን ቦታ ፊል ማድረግ ነው። የኔ ካውች ከለሯን ክሬሚ ዋይት የሚባለው ነው። ክሬሚ ዋይት ብዬ ኦርደር አደረኩ። በቃ ያው ተመሳሳይ ነው። አሁን ሳደርገው ሁሌም አዲስ እንዲሆን፣ ክራክ እንዳይኖረው፣ የተላላጠ ነገር እንዳይኖረው ይረዳል። ስለዚህ ለኔ በጣም ስለጠቀመኝ እንግዲህ ሌዘር ካውች ላላችሁ ሰዎች ደግሞ በጣም ሪከመንድ አድርጋችኋለሁ።
አሁን አጽድቼ ጨርሻለሁ። ቀጣዩ ደግሞ ማሳመር ነው ማለት ነው። እንግዲህ እዚህ ጋር ያሉት ትራሶች ናቸው። ትራስ በጣም ጥሩ ነገር ነው ቤትን ለማሳመር። ከዚህ በፊትም በሰራሁት ቪዲዮ ላይ ሌክዠሪየስ ቤድ የሚለው ላይ ትራስ መሰረታዊ ነገር ነው፣ ቤትን ለማሳመር የሚያስችል ነገር ነው። እኔ በብዛት ከዚህ በፊትም እንደገለጽኩላችሁ የላባ ትራሶችን እወዳለሁ። ሌክዠሪየስ ሉክ ያደርጉልኛል። እንግዲህ እንደዚህ እያደረግኩ ሊቪንግ ሩሜን አሳምራለሁ። እሺ ውድ ተመልካቾቼ የዛሬው ክሊን ኤንድ ዲኮር ዊዝ ሚ የሚለው ዝግጅት ይሄንን ይመስላል። ኢንስፓየርድ ትሆኑበታላችሁ ብዬ አስባለሁ። በሚቀጥለው እስክንገናኝ መልካም ሳምንት።